ከ179 ተነስተን 5 እየዘለልን ብንቆጥር የትኞቹ ቁጥሮች ላይ እንደርሳለን? የደረሳችሁበትን ቁጥሮች ሁሉ ምረጡ ይላል ይሄ ጥያቄ። ገብታችኋል አይደለ? ከምን ቁጥር ነው የምንነሳው? ከ179። ከዛ እንግዲህ 5 እየጨመረን ምን ቁጥሮች ላይ እንደምንደርስ ነው የምናየው ማለት ነው። ስለዚህ በመጀመሪያ 179 ሲደመር 5 እናደርጋለን። ይህ ማለት ምን ማለት ነው? 179 ሲደመር 1 ሲደመር 4 ማለት አይደለም? 1 ሲደመር 4 እኮ 5 ማለት ነው። ስለዚህ 179 ሲደመር 1 አደርግና 180 ላይ ደርሳለሁ። ቀለለልኝ አሁን 180 ላይ ደረስኩ። ከዛ 180 ሲደመር 4 184 ይሆንልኛል። ስለዚህ አሁን ከ179 ስንነሳ 1 179 ተነሳን ይቅርታ፣ ከዛ ደግሞ 184 ላይ ደረስኩ። ከዛ አሁን እንደገና 5 ብጨምር ምን ላይ ደርሳለሁ? 184 ሲደመር 5 4 ሲደመር 5 አድርግና ምን ይመጣልኛል? 189 ገባችሁ አይደለም? ከዛስ እንቀጥል ደግሞ ልክ እንደ ቀድሙ እናድርግ። 189 ሲደመር 5 እኩል ይሆናል አሁንም 189 ሲደመር 1 ሲደመር 4 ማድረግ እንችል አይደለ? አሁን 189 ሲደመር 1 190 ነው አይደለ? 190 ሲደመር 4 ደግሞ 194 ይመጣልናል። ስለዚህ አሁንም 194 አለን። ከዛ እንደ ቀድሞ 194 ሲደመር 5 ስንት ይሆንልናል? 199 አይደለ? በጣም ጥሩ። ከዛ ደግሞ እንደገና ከ199 ላይ ምን እንጨምራለን? 5ን እንጨምራለን። 199 ሲደመር 5 በመጀመሪያ 199 ሲደመር 1 አደርግና 200 ላይ ደርሳለሁ። ከዛ 200 ሲደመር 4 ስንት ነው ማለት ነው? 204። እስቲ አሁን እነዚህን ቁጥሮችን ያያየን እኛ የደረስንባቸውን ቁጥሮች በማየት ያወዳደረን እንመርጣለን። 184 ደርሰናል 184 ላይ 189 ከዛ ደግሞ እንደገና 194 በጣም ጥሩ 199 አይደል? እዚች ጋር ማለች 199 ከዛ ደግሞ 200 ይቅርታ 204 በጣም ጥሩ